ታለች አስገቡኝ እያለ የውሆቱን አስገቡያት። ነግነኝ መሀመድ ያው ነግነኝ። ቆይማ አንድ ጊዜ እሺ፣ የሟቹ ትናት መሰለኝ። ቆይማ አሁን እኔ ማወቅ የፈለግኩት አንደኛ ሟችም አስገደች የምትባለው ሴቷም ይህንኛውም ሊሆን ይችላል፣ ሁሉም የአንድ አካባቢ ልጆች ናቸው። ግን እኛ ማወቅ የፈለግነው መጀመሪያ ይህንን ልጅ ግድሉት ሁለቱ ነው ይባላል። ሁለተኛ ደግሞ ሁለቱ ነው ጓደኛሞች ገብተው ሁለቱን መቅቷቸዋል፣ አንደኛው ሞቷል፣ አንደኛው አለ ይባላል። እርግጡን እኛ ማወቅ የፈለግነው ይሄ ልጅ እነዚህ ልጆች ሲጋደሉ ሲዋጉ እዛ በቦታው የነበረ ሰው አለ ወይ? አንቺ ወንድምሽ ነው አይደል? አከራይቱ ናት ያለችው። አከራይቱ እህታችን ናት፣ እሷም እህታችን ናት። አከራይቱ አለች እሷ ለራሱ ማለት ነው። እሱን መሀመድ ያኔ እሱ ጋር ተሁላቸውም አልሆንም ሲጀመር ሊገለግል መሀቸው ገብቷል። ልችኛቱ ደግሞ ያኔ አረጋገው አረጋግ እኔ ጠይቅሽ የፈለግኩት አሁን ወንድምሽን ነፃ ማውጣት ሳይሆን ማንም እሱን እየፈለገው ሰው የለም። አሁን ግዴና ሟችን ነው እኛ ማወቅ የፈለግ ነው። ያንኛው የዛም ጓደኛ ሆነ የዚህም ጓደኛ ሆነ ተወግቷል። እኛ እንዲሰማ ነው እገለግላለሁም ብሎ ነው ተወግቷል የተባለው። አሁን እኛ ማወቅ የፈለግ ነው እዛ ቦታ ላይ ልጁን ሲገለው የነበረ ሰው አለ ወይ ነው ከመሀመድ ያውሉ ውጭ አከራይቱ ናት ያለችው። ከዛ ምን ብቻ አላውቅም። አከራይቱ ጋር ስለምናወራ አከራይቱን ያኔ እህታችን ናት፣ የእነሱ ናት። እዛው አብራሂም አንድ ሀገር ናቸው፣ አንድ ሀገር ነን ማለት ነው ሁላችን። አሁን የት ናት እሷ? እሷ የት እንዳለች አላውቅም። እኔ ለራሱ ወንድሜ የት እንዳለ አላውቅም። የሞትን ሚዲያንም አላውቅም። ተወቅቷል ብለውኛለን። የሞትን ሚዲያን ብቻ አላውቅም። ሕክምና ለራሱ አልገባም። ገጠር ከልተው እያለ ፍየልን በሚያግድበት ኑሮ መጥቶ ሰላም ነው ብሎ በገባበት ቤት ነው እንግዲህ አሳርዲው የተገኘው። ዞሮ እሱን ገሎ እሷን እጇን ይዞ ይዞቷል። እስካሁን ድረስ አልተያዘ። ካስገደለችው ቀላል ነው እኮ እንትኑ የሚካሄድበት መንገድ። ቢያንስ የእሷ ቤተሰቦች እያዛሉ ልጅቱ እስከሚቃጠው ድረስ የልጅቱን አድሬስ ማግኘት አይቻልም። ፌክ አላት ብለዋል። አባቷ አልተገደለም መታ አባቷ ሞተ እያላችሁ ትቀደዳላችሁ። አባቴ አልሞተም ብላ መልስ ሰጣን ሄደችው። ይቅደዳትና በዛው በተቀደደበት በጀመረችበት እዛው ጋሬጣ ላይ ልጥበትና ማለት ነው። ሎ ይህ እኮ ቆይ ል ብራዘርዬ፣ አሁን ለምሳሌ ልጅቱ ባሏን ካስገደለችው አሁን ልጁ ባያዝም በዚህ በሶሻል ሚዲያ ሸር ቢደረግም ግዴታ ያዝ ያለባቸው የራሷ ቤተሰቦች ናቸው። ቢኮዝ ልጁን እስከምታውቀው ድረስ ቤተሰቦቿ መረጃ እንድሰጣቸው እና አሳልፋ እንድሰጥ ገዳይን ግዴታ መሰራት ያለበት። አባቷ ተገደለ ምናምን እያሉ የሚያስወሩት አጀንዳ ለማስቀየር ነው፣ ውሸታቸውን ማለት ነው። ስለዚህ አባቷም አልተገደለም። ያው ወደፊት ያንን አላህ ለሚያቆኝ አናውቅም። ነገር ግን አሁን ገዳይ ይዟት እንደጠፋ እስካሁን ባለችበት ደረጃ ገዳይ እና እሷ አንድ ላይ እንደሆኑ ነው የማውቀው ማለት ነው። ጠይብ፣ የልጁን ቁጥር በውስጥ ታስቀምጭልኛለሽ? ያንን የነገረሽን ላይ ያንቺ ቁጥር ታለሽ? ቁጥሩን በውስጥ ታስቀምጭልኛለሽ? ያለውን አድራሻ እኔ በውስጥ ስም ታልጠራ ምን ታልን በውስጥ ያለውን ነገር እንትልለዋለን። እኔ ያሳልፍ ያለን የእነሱን ቁጥር ቢያንስ ወይ ተነሱ በተሰብ እኔ በውስጥ አጣራለሁኝ ብለን በሀገራችንም ደረጃ የሆን ምን የመጨረሻ ስጋ ነው ይባላል። አንተ ደም እኮ ስትገባ ማለት ነው። አሁን ይሄ ልጅ ተገደለ ምን አለበት፣ የአንድ ሰፈር የአንድ አካባቢ ሊሆኑ ይችላሉ። አንተ ለቤተሰብ ጦስና ደም ይዘህ ትሄዳለህ እንዴ? የምር አከራይታ ከሆንክ ህይወት ግን አሰጥም ለዚያ ሰው ማለሽ። አከል ያጎሉ አጎትሻለ፣ እሱ ላይ ሂጂ። ከፈታሽ ፈታሽ፣ ስትገናኙ ሽማግሌ ይሆናል የሚያስፈታ አለ፣ ሸሪያ ፍርድ ቤት አለ። አንተ ባልየው ጋር አህደኮ አትዘላለም፣ ነይ ውረጅ አትልም። አየው አታ እንኳ ባልየው እንኳ አድርገሃል ብሎ ቢሞግትህ ማለሽ ብለ ነው። አከራይታ ነህ ማለሽ አይመለከትህ። ይሄ እኮ የደም ጉዳይ ነው። ለእሱ ብቻ ሳይሆን እሱ መግደሉ ለቤተሰቡ ጦስ ይዞ ነው የሚሄድ ማለት ነው። አንተ በዚህ ውስጥ እገባለሁ ብለህ ታስባለህ? አንተ መሰለን አንተ ይህን ነገር ስራ ትሰራዋለህ? አልሰራውም ካልክ ጥፋቱ ጥፋት ነው ማለት ነው እንጂ እሷን ካልተመቻ ካልደላት እኮ ወደ ቤተሰብ ነው ሴት ልጅ የምትመለስ እንጂ ከአከራይታዋ ጋር አሁን ፍታ የሚል አትሞግተውም። አየው እሱም ደግሞ አከራይታም ደግሞ ለልጆቹም ለሚስቶቹም ወይም ለቤተሰቦቹ ጦስ ይዤ እመጣለሁ አይልም ማለሽ ብሎ ነው ሸርተት የሚል። ስለዚህ አንተ ደም ይዘህ ወደ ቤተሰብ አትሄድም። ይሄ ግልጽና ግልጽ ነው። ማወቅ አለብህ። ጀምረው ባለትዳር ሆና ሌላ ጋር መማገጥ ምን አስፈለገ? ሲጀመር እሱ ያልተመቻት እኮ ባሏ ያልተመቻት ሌላ ወስልታ ነው እሷ።
እንጂ መጀመሪያ እኮ በፍቅር እየኖሩ ነበር ማለት ነው። እሷ እዛው ተቀምጣለች፣ አከራይቷታል፣ ተከራይ ናት። እሱ ጋር ስለማገጠች አይደለም ያኛውን የጠላችሁ። ያኛውን እኮ ፍራኝ ብላ የጠየቀችው እኮ መጀመሪያ ስለማገጠች ነው። ህዝቢ አላህ ونعم الوكيل والله بقينا ما عارفين نصدق مين الصالح والضال يعني ما بقينا ما عارفين نصدق تلقى الشخص حسابه كله قران ጠራራ ፀሐይ እኮ ነው። ከዛ ሰውዬው እኛ ቤት መጣ፣ አራስ ቤት ተኝቼ ነው እና ከዛ የገዳይ ወገኖች ለካ አይተውት ቦታ እየፈለጉልን ነበር፣ የሟች ቤተሰቡ ማለት ነው። ከዛ እያለከለከ እኛ ቤት መጣ። እኛ ቤት ሲመጣ ማለት ምን ሆነህ ነው አለችው እናቴ። እነዛ ሰዎች እኮ ተከተሉኝ አለች። እኔ አላቅም ታሪኩ። ከዛ ምን ማለት ነው እነዛ ሰዎች ስል፣ አይ የሟች ቤተሰቡ ስትል፣ ወላሂ አላህ ሻሂዴ ነው የምላቸው ማለት ነው። አረ ውጣ ነው ያልኩት። ልታስጨርሰኝ ነው እንደ ስትል፣ ውጣ አልኩት። በዛ ሰዓት ወንድሜ ነበረ ዱላውን አንስቶ ነው የወጣው። ለምን ከመጡ እዛ ጋር አንደኛ ወንድሜን የሚጨርሱ ይጨርሳሉ። እኛም ወይም አትገሉም ስንል እዛ ጋር ያለ ነው እንገደላለን። አለይኩም ወራህመቱላሂ ወበረካቱ። ውድ እስላም ልጆች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላ። እኔ ዛሬ በጣም ነው ያዘንኩት። ማንኛውም ሰው እንዲሁ ከሚስት በላይ ማን ሊታመን ይችላል? ከሚስት በላይ ማን ሊታመን ይችላል? እስ ቢላህ አለይኩም እስ ንገሩኝና፣ ይሄ ልጅ ሚስቱ በውሽማው አስገድለዋለች ማለት ነው። በውሽማው ማለት ነው እንግዲህ ከባሏ ውጭ እየተዝረከረከች አስባችሁታ። በጣም ነው የሚያስጠላው። በጣም ማንኛው ሰው ነው እሱ የሚታመነው በአሁኑ ሰዓት? ወላሂ እንዲሁ አላህ ረሐመ። በጣም እኔ ደግሞ አንዳንድ ሰዎች መጥፊያው ነው ምናምን እያሉ ያለቃቅሳሉ። መጥፊያው አይደለም። ከሚስቱ ከባሏ ውጭ የምትህር ሴት እንዴት አድርጋ እንዴት ይዋጥላታል? እንዴት እኔ በጣም ነው ያዘንኩት። ከባሎቻቸው ውጭ የሚሄዱ ከሚስቶቻቸው ውጭ የሚሄዱ ቆሻሾች እነዚህ ዓለምን የሚያጠፉ ናቸው። ዓለምን ማለት ነው። ወላሂ ምሬን ነው የምላቸው። ከገጠር በመጣበት ሚስቴን ብሎ አስባችሁታ። ሌላ ወንድ አቅፋ ሌላ ወንድ ቤቱ አስገብታ ስትሽለጠለጥ ይሄው ወቅቶ ገደለው ማለት ነው። ውሽማው ማለት ነው። እኔ በጣም ነው ያዘንኩት። በጣም ማለት እኔ በዚህ ልክ ሴት ልጅ ወርደ ውሽማዋን ይፈለገ ሊሆን ይችላል። ካልፈለግሽው እኮ በቃ አልፈልግህም፣ በቃ እኔ አልተመቸኝም፣ ፍታይ ማለት ይቻላል። እንዴት ሌላ ጎረምሳ ወጠምሻ ጎረምሳ አስገብተሽ ይሄኛው ስራ በተንከራተተበት በረሃ ለበረሃ እንዴት ታስገድላለሽ ሰው ልጅ? ምን አለ ለእናቱ ቢኖርላት ምን አለ? በጣም ነው ያዘንኩት። መፈለግ ያለባት እሷ ናት። እሷ ወንጀለኛ ናት እሷ ማለት ነው። ወላሂ ምሬ ነው። እሷ ወንጀለኛ፣ ሁለቱም መሰየፍ ያለባቸው እነሱ ነበሩ። ዋጋ አለው። በጣም ከባድ ነው ወላሂ። እኔ በጣም ነው ያዘንኩት። ልጁን አላህ ይርሐመው። እሷን ደግሞ አላህ የእጇን ይስጣት። አላህ የእጇን ይስጣት። አላህ በአደባባይ ላይ አላህ ያዋርዳት። እቺ የኢስላም ጠረን የኢስላም አሰደብ ቆሻሻ ጉማይ አስገደለች ወንድማችንን።